ክስተቶች እየፈጠኑ ነው። ጥያቄዎችም እየበዙ ነው። በአካባቢው ምን እየተከናወነ እንዳለ ለመረዳት አይን የግድ ያስፈልጎታል። የሚመረምር አይን፣ የሚፈትሽ አይን፣ የሚተነትን አይን፣ የክስተቶች ሁሉም ማዕዘናት ያስፈልጎታል። ሙሉ ታሪኩን ለመናገር ጥልቀት ባለው መልኩ ወደ እርሶ ይመጣል። በከፍታ ወደፊት ይወስዶታል። የዲጂታል መድረክና የበርካታ ቋንቋዎች መስተጋብር የሆነ ብዝሃነት ያለው ይዘትና በፈጠራ ፕሮግራሞች የታጀበ አለ አይን ዜና አይኖት በዓለም ላይ ነው።